እግዚአብሔር ሰው ለቢደረሰላቀው እግዚአብሔር ባሳየውና በገለጠለት መንገድ በፊታችን ባሉት እሁድ ህዳር 20 ከማለዳው 12 ሰዓት እስከ 7 ሰዓት ተኩል እንዲሁም ማክሰኞ ህዳር 22 ሙሉ ቀን የእግዚአብሔር ሰው በተለያዩ በሽታዎች የሚሰቃዩ ሰዎችን እግዚአብሔር ባሳየው መንገድ ይጸልይላቸዋል። ለረጅም ጊዜ በበሽታ ስትሰቃዩ በህክምናው ዘርፍ መፍትሄ ላጣችሁ በካንሰር በኤችአይቪ በአስም ሌሎች ስም ባላቸው በሽታዎች ለምትሰቃዩ ወገኖች የእግዚአብሔር ሰው ነቢይ ደርሰናቀው በእነዚህ ቀናት ይጸልያል። መምጣት የማይችሉ የቤተሰቦቻችሁ የታመሙ ሰው ካለ ፎቶግራፎቻቸውን ይዛችሁ በመምጣት ይጸልይላችኋል። ርቀት በማይገደበው በእግዚአብሔር ልጅ በኢየሱስ ክርስቶስ ስም የእግዚአብሔር ሰው ነቢይ ደርሰላቀው ለእያንዳንዱ ለታመመው ሰው ይጸልያል። በዚህ ቀን ሁላችሁም ተጋብዛችኋል። እግዚአብሔር ስለ ኃይሉና ስለ ችሎታው ወይም ስለ ክብሩ ስታወሩ የሚደነግጥ አምላክ አይደለም፣ የሚጨነቅ አምላክ አይደለም። እንደውም ኃይሉን ለሚጠማና ክብሩን ለሚፈልግ ሰው ማኒፌስት ሲያርገው ሲገልጠው ደስ ይለዋል። ከጥያቄዎች ሁሉ እግዚአብሔርን ሰርፕራይዝ የሚያርገውና ደስ የሚያሰኘው ምን አይነት ጥያቄ ነው? ና በካንሰሬ ላይ ኃይልህን ግለጽ። ምን አረካት? ፈልጋታለሁ ፈልጋታለሁ ፈልጋታለሁ። ማንጋ አጋደልገን ማንጋ ምን አረካው? እሱ ምን አረካው? ደብተራነን ደብተራ ናቸው። ደብተራ ስልሳነን ስልሳ ናቸው። ደብተራነን ምን አረከው? ጤናዋን ምን አረከው? ህይወቷን በሽተኛ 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 አረካት። አዎ ምን አይነት በሽታ ተመረከው? ልጅ ፈጠር ልጅነት ከባሏ ለየዋት ለያት። አዎ ምንድን ነው ደሞ ውስጥ የጨመርከው? ኤችአይቪ። አዎ ኤችአይቪ። ታዲያ ባለቤቴ ከ20 አመት በላይ ነው አስም አለበት። ለ16 አመት በላይ ደግሞ ይሄ የሚሸተተውን ኦክሲጅን እየገዛን ነው የሚጠቀመው። 3 ቀን ነው ገዝተን ለሱ እንዲተነፍስ የምንረዳ። እዚህ ጋር ግን የእግዚአብሔር ባሪያ መጥቶ ነካካን፣ ጸለየልን። ከዛን ወደ ቤታችን ገባን። ከገባን ጊዜ ጀምሮ አሁን 7ኛ ወር ነው። መድኃኒት አንገዛም፣ ሆስፒታል አንሄድም። ለረጅም አመት የደም ግፊት በሽተኛ ነበርኩኝ፣ ኮሌስትሮልም አለኝ። ከዛሬ 3 አመት በፊት የዲስክ መንሸራተት ተብሎ በህክምና ብዙ ጊዜ እንትን አድርጌ ያለሁኝ። ይህንን መድኃኒት የምጠቀመው የነበረው ከ1979 ዓመተ ምህረት ጀምሮ ማለት ነው። እና ሳምንት በአጋጣሚ እዛች ጋር ይዤው መጣሁኝና እዛ ጋር ቁጭ አድርጌ በቃ ከዚህ በኋላ አልውጥህም፣ ዛሬ ቀኔ ነው ብዬ ነበር የሄድኩት ሳምንት። ቤት ቢፒ ቼካፕ አለኝ፣ የቤት ራሴን የምለካበት ደም ግፊቱን እንትን ሳደርግ 120/80 ነው። የትኛውም የማይፈወስ ደዌ የምታቁትም የማታቁትንም እላያችሁ ላይ የጨመረ አጋንንት ዛሬ ይሰበራል። በአኖይንቲንግ ቲቪ ቻናል የምትመለከቱ የፊታችን እሁድ በ20ና የፊታችን ማክሰኞ በ22 ሲቪር የሆኑ ኬዞች የምፈታበት ጊዜ ነዋል። ለምሳሌ ለብዙ ዓመት በአስም የሚቸገሩ፣ ለብዙ ዓመት በኤችአይቪ የሚታመሙ፣ ረዥም ዓመት በሐኪም እርዳታ ማግኘት ያልቻሉ፣ ካንሰር ሊሆን ይችላል፣ በሽታ ሁሉ ከዘር ማንዘር ከሕይወታችሁ ላይ የሚነቀልበት ቀን ነው አለ። በዚህ ቀን እንዲጸለይላችሁ ፈልጋችሁ በአካል እንኳን ማምጣት ማትችሉ መንቀሳቀስ የማይችሉ ሰዎች ካሉ እንኳን ፎቶአቸውን በተኙበት አንስታችሁ፣ አዲስ ፎቶ የተኙበት ቦታ ላይ ፎቶቻቸውን አንስታችሁ ትመጣላችሁ። የፊታችን እሁድና የፊታችን ማክሰኞ በ20ና በ22 ትልቅ የእግዚአብሔር ክብር የሚያልፍበት ልዩ ፕሮግራም ነው። ለሁላችሁም ይህንን ማሳሰብ ወዳለሁ። እግዚአብሔር አምላክ ስሙ የተባረከ ይሁን። ርቀት በማይገደበው በእግዚአብሔር ልጅ በኢየሱስ ክርስቶስ ስም የእግዚአብሔር ሰው ነቢይ ደርሰላቀው ለእያንዳንዱ ለታመመው ሰው ይጸልያል። በዚህ ቀን ሁላችሁም ተጋብዛችኋል። የፌስቡክ ገጻችንን ፕሮፌት ደርሰላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎው ያድርጉ።
እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች እንዲደርሱ የደውል ምልክቱን ይጫኑ።